የአዲስ አበባ ከተማ አስተዳደር በሀገራችን ሰፊ ችግሮች የሚስተዋልበትን የዓይን ሕክምና አገልግሎት ለማሻሻልና ለማሳደግ በከፍተኛ ቁርጠኝነት ሲሰራ የቆየ ሲሆን ከተማ አስተዳደሩ በዳግማዊ ምኒልክ ሆስፒታል በ461 ሚሊዮን ብር ወጪ ያስገነባውን በሀገሪቱ ትልቅና ዘመናዊ የዓይን ሕክምና ማዕከል ስራ አስጀምሯል። ማዕከሉ ለመዲናዋ ብቻም ሳይሆን ለመላው የሀገሪቱ ዜጎች የዓይን ሕክምና ተደራሽነትን በማሳደግና ጥራት ያለው አገልግሎት ለመስጠት የሚያስችል መሆኑን የገለጹት ከንቲባ አዳነች አቤቤ ማዕከሉ በተበታተነ መልኩ ይሰጥ የነበረውን የዓይን ሕክምና አገልግሎቶች በአንድ ህንፃ ውስጥ የሚሰጥ መሆኑ ልዩ ያደርገዋል ብለዋል። አክለውም የዳግማዊ ምኒልክ ኮምፕሬሲቭ ስፔሻላይዝድ የዓይን ሕክምና ማዕከል ግንባታ ተጠናቆ ለምረቃ መብቃቱ ከተማ አስተዳደሩ አዲስ አበባን የሕክምና ቱሪዝም ማዕከል ለማድረግና ለዜጎች ጥራት ያለው ሕክምናን በበቂ ሁኔታ ተደራሽ ለማድረግ የጀመረውን የተግባር ጉዞ ወደ ላቀ ደረጃ የሚያሸጋግር ነው በማለት ተናግረዋል። ይሄ የሕክምና ማዕከል ለአዲስ አበባ ብቻ አይደለም፣ በአጠቃላይ ሀገራችን ላይ ላለው የዓይን ሕክምና ትልቅ ብስራት ነው። በተለይም ትልቅነቱም በተበታተነ መንገድ ሲሰጥ የነበረውን አገልግሎት ወደ አንድ ማዕከል ሰብሰብ አድርጎ ለመስጠትም በዘመናዊነቱም ጥራትን በመጨመርም በኩል ትልቅ የሆነ ፋይዳ አለው። ማዕከሉ በ8 የተመላላሽ ክፍሎች ውስጥ ሕክምና ሲሰጥ የነበረውን ወደ 33 ክፍሎች ከፍ በማድረግ የሆስፒታሉን አቅም በአራት እጥፍ ማሳደግ ችሏል። ከዚህ ቀደም ምቹ ባልሆነ ሁኔታ በሁለት አዳራሽ 40 የመኝታ አልጋዎች ብቻ ሲሰጥ የነበረውን የዓይን ሕክምና አገልግሎት አሁን ደረጃውን በጠበቀ 120 አልጋዎች በመያዝ ማዕከሉ ተጨማሪ አቅም እንዲፈጠር አድርጓል። ከተማ አስተዳደሩ ለሕክምናው ዘርፍ ልዩ ትኩረት ሰጥቶ እየሰራ መሆኑን ያመላከቱት ከንቲባዋ ለዓይን ሕክምና ዘርፉ እድገት የግሉ ዘርፍም ሊቀላቀለው የሚገባ እንደሆነም አንስተዋል። የሕክምናውን ዘርፍ እናዘምናለን፣ አዲስ አበባን የጤና ቱሪዝም ማዕከል እናደርጋለን ብለን ስንናገር ቆይተናል። እነኚህ እየፈጸምናቸው ያሉ ፕሮጀክቶች፣ እየጨረስናቸው አገልግሎት እየሰጠንባቸው ያሉ የሕክምና ዘርፎች ይህንን ቃላችንን በተግባር ለመፈጸማችን በአብነት መጠቀስ ይችላሉ። ከዚህ ሕክምና ማዕከል በተጨማሪ አገልግሎት እንዲዘምን ወረቀት አልባ የሆነ አገልግሎት መስጠት እንዲችሉ ሆስፒታሎቻችን በዛ ደረጃ እንዲዘምኑ ማድረግ ችለናል። የዓይን ሕክምና መስጫ ማዕከሉ በዓይን ሕክምና ላይ ሲታይ የነበረውን ረዥም ቀጠሮ የሚያስቀርና እንግልትን የሚቀንስ ከተለያዩ የሀገሪቱ ክፍሎች በሪፈራል የሚመጡትን በተደራጀ መልኩ አገልግሎት ለመስጠት የሚያስችል ነው ያሉት ከንቲባዋ፣ እንዲህ ያሉ አስፈላጊ መሰረተ ልማቶችን ለሕዝባችን እያቀረብን ከሚገጥሙን ችግሮች ልቀን በመገኘት የጠላቶቻችንን እኩይ ዓላማ እናከሽፋለን ሲሉም ገልጸዋል። ተስፋ ማስቆረጥ የሚቻል መስሏቸው በተለያየ ዘርፍ አቅማቸውን አስተባብረው የዘመቱብን ያሟረቱብን የተነሱብን ብዙ ናቸው። ኢትዮጵያውያን በታሪካችንም ተስፋ ቆርጠን አናቅም፣ ተስፋ አንቆርጥም። ተስፋ ሊያስቆርጡን የተነሱትን ተስፋ እያስቆረጥን እኛ እንደዚህ ለህዝባችን ተስፋውን የሚያለመልም ሪቫን እየቆረጥን ሂደታችን ይቀጥላል። የዳግማዊ ምኒልክ ኮምፕሬሲቭ ስፔሻላይዝድ የዓይን ሕክምና ማዕከል ምረቃ ላይ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ከተማ አስተዳደሩ ያስገነባው ማዕከል በዓይን ሕክምና ላይ ሲታይ የነበረውን ረዥም ቀጠሮ በማስቀረት የታካሚዎችን እንግልት የሚቀንስ መሆኑን ገልጸው የጤና ሚኒስቴርም የዓይን ሕክምና ተደራሽነትን ለማስፋት በትኩረት እየሰራ እንደሚገኝ ተናግረዋል። በአጠቃላይ እንደ ሀገር ለምንሰጠው የጤና አገልግሎት የዓይን ሕክምና አገልግሎት ትልቅ እመርታ ነው። ለከተማ ብቻ ሳይሆን እንደ ሀገርም ትልቅ ስኬት ነውና አዲስ አበባ ከተማ መስተዳደር አመራር በተለይ ክብርት ከንቲባና መላው ካቢኔ ለጤናው እየሰጡት ያለ ትኩረት ለእኛ እንደ ጤና ሚኒስትር እጅግ የሚያበረታታ እንደ ሀገር ብዙ ወደፊት ሊያራምደን እንደሚችል ትልቅ አመላካች የሆኑ በርካታ ስራዎች እየተሰሩ ነው። ለዚህ እጅግ አርጌ አመሰግናለሁ። የጤና ሚኒስትሯ አክለውም ከተማ አስተዳደሩ የሕክምናውን ዘርፍ በተደራሽነትም ሆነ በጥራት የተሻለ ደረጃ ላይ እንዲደርስ እያከናወናቸው የሚገኙ ተግባራት ለጤናው ዘርፍ መሻሻል የራሱ የሆነ አዎንታዊ አስተዋጽኦ ይኖረዋል ነው ያሉት። በሀገር አቀፍ ደረጃም ተደራሽነቱ አሁንም እየሰፋ መምጣት አለበት። የዓይን ሕክምና የሁለተኛ ከአንደኛ ደረጃ ጀምሮ ሁለተኛ ደረጃ ዓይን ሕክምና፣ ሶስተኛ ደረጃ የሚባሉ በተለይ የሁለተኛ ደረጃውን በተለያዩ ክልሎች ለማስፋት ጥረት እያደረግን ነው። የሌሎች ያልተሟሉ ግብአቶችንም ለማሟላት በሚደረገው ሂደት ከመስተዳድሩና ከጤና ቢሮ ከሆስፒታሉ ጋር በጋራ መስራታችን እንደምንቀጥል ለመግለጽ ወዳለሁ። የዳግማዊ ምኒልክ ኮምፕሬሲቭ ስፔሻላይዝድ የዓይን ሕክምና ማዕከል የዓይን ቀዶ ሕክምና ክፍሎች ከአራት ክፍሎች ወደ 8 በማሳደግ ቀዶ ሕክምና የመስጠት አቅምን በእጥፍ ማሳደግ የቻለ ሲሆን 6 የዓይን ስፔሻሊቲዎችን በራሳቸው ክሊኒክ ደረጃ አገልግሎት የመስጠት አቅም ፈጥሯል ተብሏል።